ጊዜ መላ አካሉ በእንቁ ተጥለቅልቆ ነበር። ባለፈው ጊዜ ያደረግሽልኝን ውለታ ፈጽሞ አልረሳውም። እባክሽን የምትችይውን ያህል እንቁ ውሰጂ አላት። ጎበዟ ልጅ ጠቦቱን አመስግና እጇንና አንገቷን በእንቁ ሸፈነቻቸው። ከዚያም ጉዞዋን እንደቀጠለች ከዚህ ቀደም የጠገነችውን የድንጋይ ማብሰያ ያገኘችው። ባለፈው ጊዜ ያደረግሽልኝን ነገር መቼም አልረሳውም። ባክሽን ዛሬ ደግሞ እኔ ከዚህ ትኩስ ዳቦና ኬክ እንዳሻሽ እንድትወስጂ ልጋብዝሽ አላት። ጎበዟም ልጅ የድንጋይ ማብሰያውን ከሰጣት ትኩስ ዳቦ በልታ የቀረውን ወደ ቤቷ ለመውሰድ ጉዞዋን ቀጠለች። ትንሽ እንደተጓዘች የረዳችውን ዛፍ አየችው። ቅርንጫፉ ሁሉ በፍሬ ተሸፍኗል። የኔ ልጅ ባለፈው ጊዜ እንዴት እንደረዳሽኝ መቼም ቢሆን አልረሳውም አላት። ከዚህ ከወይን ጭማቂ የፈለገችውን ያህል እንድትወስድ ጋበዛት።